السلام عليكم من ديت نجدة أنا شوي هابي بيتي إني دهنانين الحمد لله أي ودي فيني يصير مي رجالتين نقرش كهوني معناتنا شان متالي جالتين أنا لجيت الناك هابي بيتي قتشات إني لتقبلت جايزني معناتنا من مردات ألبا راسي لا صدقات معناتنا مرداتا منامن منامن الفلقم فبيسبوك انتلقاك مردوني معلم راسي انتي لا صدقات شكرين له يعني بازي همي جرسنا قرقا اللي جرسانا لاني عندك تسطع لجيهتو معناتنا اني فلقات عليك مكياتم يسوى المي رجال لكي عبرية تتقزال له عبرية لبس قزال له هنو النقر عبرية درقات له معناتنا انا ريكردار قلي بازي كاتسمع ما تشوشن ሀቢብቲ እኔ እኮ በፌስቡክ የተለቀቀችው በቲክቶክ በተለያዩ ስፔሻል ሜዲያዎች የተለቀቀችው ለብር እርዳታ ጥሪ አይደለም። ያልተረዳችሁት የኢትዮጵያ ሕዝብ ማለት ነው። እቺ ልጅ እኮ እናት አለቻት አባት አላት። የኢትዮጵያ መንግስት ሕዝብ አቤቱታውን ሲያቀርብ ኤምባሲ አቤቱታውን ሰምቶ እናትና ልጅን እንዲያገናኙ እንጂ ብር እርዳታ ጥሪ አይደለም። ግን ለምንድን ነው ሰዎች ቆም ብለን ማናስበው? የኢትዮጵያ ሕዝብ ድረሱ ማለት እኮ ብር እርዳታ አይደለም። ሰው በሐሳብ የሚረዳሽ ሰው አለ። ለምሳሌ እኔ አሁን ኤምባሲ እየተመላለስኩ ነው። የሰው ልጅ እኮ እንኳን እኔ ቀርቶ ማለት ነው አንቺ የገዛ ልጅሽን ለማንም ሰው አሳልፈሽ መስጠት እንደማትች ታውቂያለሽ በህግ ደረጃ ማለት ነው። አንቺ ማሳደግ እንኳን ባትቺ ራሱ መንግስት ጋር ተፈራርመሽ ልጅሽን አሳልፈሽ መስጠት የምትችይው መንግስት ያልገባበትን ማንንም ሰው ልጅ መስጠት አይችልም። እኔ ደግሞ የሰው ልጅ አሳልፈይ ለማንንም ሰው ተፈራርሜ መስጠት የምችልበት አንድ መብት የለኝም። ምክንያቱም እቺ ልጅ እናት አላት አባት አላት። እናቷ አልፈልግም ብላ ብትላትም ለጊዜው ተበሳጭታ ሊሆን ይችላል። አሁን እስር ቤት ነው ያለችው ተጸጽታ ሊሆን ይችላል። እኔ አቤቱታ ሆኑኝ ያልኩት የኢትዮጵያ ኤምባሲ ሰምቶ እናትና ልጅን እናትን ፈልጎ እስር ቤት እናትና ልጅን እንዲያገናኛቸው ነው ገባሻ? ሀቢቤቴ አንቺ መንግስት አብዱልአዚዝ ነውስ ማን ነው? የአማሪካ መንግስት ነው ወይስ የኢትዮጵያ መንግስት የፈረመልሽ? ሀቢቤቴ እኔን ግን ማንነቴን ብታቂ እንዲያትኝ። ስለዚህ እኔ ለጀቴቱን አንጫት እናት እስከምትገኝ ድረስ አንቺ አትለምኝባት። እኔ ግን ሳለምናት ላሳድጋት እኔ አለምንባትም። ምክንያቱም በደንብ አድርጌ አሳድጋታለሁ እናቷ እስከምትመጣ ድረስ ማለት ነው። እናቷ አላህ እስከሚመልስ አቀልዋል። አንቺ ለምን ትለምኝባታለሽ? ሀራም አይደለም? እንደውም ልጅሽ ናት አሉ። አንቺ በልጅሽ ስትለምኝ አላህን አትፈሪም? ምን አይነት ቆሻሻ ነሽ ግን? በአላህ አላህን ፍሪ። እሺ ልጅቷ ስጭና እንቢ። እሺ እንደገና ብር ልመና ማንም 0.5 ሳንቲም ያቀምስሽ የለም። ልንገርሽ ልጅቷን ማፈታፈልክሽ ፈርሚና ይኸውልሽ፣ ህጋዊ ሆነሽ ህጋዊ ሆነሽም አምባሲ ነይና ሪያድ ነይ ብለሻል። አምባሲ ነይና ተፈራርመን ልጅሽን ስጭኝ። ኧረ እኔ አልሰጥም ካልሽ ደግሞ ማለት ነው ራስሽ ጨርቅሽንም ቢሆን ለምነሽ እና ስለሆንሽ አሳድጊ። አትለምኝባት። ይች ልጅ ነገ ጧት ይህን ቢሉ አውርዶ ስታድግ ይህን ቢሉ ሊያሳዩብሽ ይችላሉ። አንቺ ምን አይነት ባለየነሽ? ዝም ብለሽ እግርሽን እያነሳሽ በየባንጋሌው በየሱዳኔው እየሰጠሽ እግርሽን እንዴት ነው ልጅ ዙባ ላምጥ? አንቺ ቆሻሻ እንዴት ትለምኝባታለሽ? እኔ እኮ ሳለምንባት ላሳድጋት ስጪ ነው ያልኩሽ። አንቺ ምን አይነት ባለየነሽ? ይኸውልህ ሲጀመር እርካሽ የርካሽ ልጅ ማለት ነው። እናትሽ ዲቃላ የወደደችሽ ማለት ነው። አባት የሌለሽ የቆማጣሪ ማለት ነው። ወልዴ ስታበቂ በልጅሽ ከአንጀትሽ በወጣዩ በልጅሽ ማለት ነው። እኔ ልጅ የለኝ እንዳይመስልሽ፣ የሶስት ልጆች እናት ነኝ። አንቺ የዘዋር የከርታታ የቆማጣ የድሀ ልጅ ማለት ነው። ስሚ ልንገርሽ፣ ሲጀመር እርካሽ ማለት አንቺ ነሽ። አውቃለሁ ጉርብ ከፍተሽ እንዴት እንደሰደቡሽ ነበርኩኝ። አንቺ ብሽቅ በሌላ ቁጥር ማለት ነው። ሲጀመር አንቺ የቆሻሻ የገረድሊ ማለት ነው። ስሚ ልንገርሽ፣ በልጅሽ እትብትሽ በተቆረጠ በልጅሽ ማለት ነው። ይኸውልሽ አማርኛሽን እያራቀቅሽ ባንጋሌ ከሚበዳሽ የማኒ እና ባንጋሌ እየበዳሽ በየቦታው ድቃላ እየወለድሽ እባካቱ ይችሉ እናት አባቶ ተጠርተዋን እያልሽ የምታረዘርሽ ማለት ነው። የወለድሻት ልጅ ጠፈፋ አድርገሽ ሰርተሽ ባሳደግሻት አንቺ ቆማጣ ያህያ ልጅ ማለት ነው። እየሰማሽ ነው? አዳምጪኝ። ከጥግ ድረስ ነው የምነግርሽ። እሺ ጥግ ድረስ ውሻ ላይ አንቺ ነሽ። ኩርኩር የኩርኩር ላይ ማለት ነው። እንደ አንቺ የሰባት ወር ነፍሰ ጡር ላይ ብዬ በልጅ አለም ነው። እውነት ምን ልንገርሽ ደግሞ በሚዲያ ላይ እንደዚህ አፍሽን የምከፍችው ከፍታ ፊት ማለት ነው። ሴተኛ አዳሪ አንቺ ነሽ። የሴተኛ አዳሪ ለመሆኑ አባትሽን ታውቂዋለሽ?
ለመኝ ለመልሽ ሸርሙጣ ሸርሙጣ ማለት ነው። ግን ሚዲያ ላይ ልሰድብሽ አልፈለኩም ነበር። ዝግዝቂት የማንሽ ቆማ ጣብጣሻ ማለት ነው። ለምንድን ነው አለ ድቃላሽ ወልደሽ ሚዲያ ላይ የምለምኝ? እኔ ግን በዚህ ልገባ አልፈለኩም። ሸታችት የሸተትሽ ማለት ነው። በዚህ ልጅቱ ናት ትለምኝባት። ደግሞ ልጅቱ የራስሽ ሊናል የዘጠኝ ወር ነፍሰ ጡር ነኝ። ነፍሰ ጡር ከሆንሽ አይደል እናት ልኮኝ ከሆነ ለምን ትለምኛለሽ? ሸታታ ነሽ የሸተት እና ሁለተኛ ደግሞ እንደዚህ ብለሽ አታሰድቢ። የኢትዮጵያ ወንድ ልጁን አይክድም። ምክንያቱም የሚክዱ እንዳንቺ ያለው ረካሽ ነው። እሺ እና አባቷ ጥሩ አጠፍቶ ምናምን ለምትዩ ማንኛውም ሰው ወልዶ ነው የሚያሳድግ። ወልደሽ ያሳድግ። እሺ አፍሽን አትክፈች፣ ክፍታ ማለት ነው። የሴተኛ አዳሪ ደግሞ እኔ አይደለም አንቺ ነሽ የሴተኛ አዳሪ። ሸታታ የሸተትሽ ጥንብ ማለት ነው። ሰላም ሰላም፣ እንዴት ነሽ? በኢሞ ብሎክ አረግሽኝ። የልጅቷን ታሪክ ስለምናውቅ ነው ብሎክ ያረግሽኝ። ወላ ክፉ ነገር ተናገርኩሽ? አላማሽ ምንድን ነው? እየለመንሽባትን ነው በህፃኒቱ ላይ? ማሻአላህ የሚያሳድጋት አግኝተናል። ሀቢበቲ ኤምባሲ እንድትደርስ አድርጊና በኤምባሲ እንረከብሻለን ኢንሻአላህ። ብሎክ ማድረጉ ፋይዳ የለውም። ይቦልክሽ እና የምትቦልኪ ክፉ ነገር ተናገርኩሽ? ለማኝ ልትለምኝባት ነው በብር ልነግዥባት? ያኔ አሁን ቪዲዮዋን አሰራጭቼ ማንም ሰው ብር እንዳይሰጥሽ ነው ማድረግሽ። ልጅቱን ኤምባሲ እዚህ ሀገር እኮ ብዙ አመት ኑረና እናውቀዋለን። ሳውዲ በትህትና ተናገሪም እንዴ። ብሎክ ማድረጉ ምንድን ነው ጥቅሙ? ምኒቱ እዚህ ፍጥነሽ በል። አሎ እናት ሰላም ነው? እኔ የምልሽ ይኸውልሽ፣ አንደኛ ምን አለ መሰለሽ፣ ልጅቷ ሲጀመር የአንቺ ልጅ ናት። እንዴት በይኝ እንደዛ ልልሽ የቻልኩት? የሰው ልጅ ብትወንዙ ባላጋር ነው ወይ ጣሏት ምናምን አልሽ። ግን እዚህ ጋር ደግሞ የቤተሰቦቿን የእናት የአባቷን ምናምን ታውቂያለሽ። ለምን እንደዚህ ውስብስብ ያለ ነገር ሆነ? ስለዚህ ልጅቷ ያንቺ ናት፣ ለልመና የተጠቀምሽባት ነው። እኔ ይህን ነገር ማንኛውም ኮሜንት ላይ ያየሁት ነበር፣ ማንም የገባቸው የለም። እኔ ግን ይሄ ነገር የገባኝ ገባሽ፣ ሀገር እኔ መርማሪ ፖሊስ ነበርኩኝ። ለዛ ነው ያው የኛ የፖሊስ ስራችን ነው ገባሽ። ስለዚህ ይህን ነገር ስለሆነ ነው። ለማንኛውም ልጅቷን ለልመና አትጠቀሚባት፣ ልጅቷ ያንቺ ናት። ያንቺ ካልሆነ ከከበደች ደግሞ እኔ አምጪ ላሳድግ ብይሻለሁ። ልጅ አሉኝ ከልጆች ጋር ያታድጋለች። አመቱ ለበረከቱ ሸሰይድ ሰላም ነህ? እንዴት ነህ? ማን ሆይ ወላይ ሸሰይድ፣ በጣም ዛሬ በጣም ተናድጄ ተበሳጭቼ በቃ ልጆቹም የልጅቱ የልጅየው እህቶይ ማለት ነው የልጅየው እህቶይም ደውለው እኛ አናውቅም አላገባት አላላት። የሰው ልጅ ታቀፋችሁ ሀሱ ቁጭ የምትሉት እኛ እናውቃትም ልጃችን አይደለችም ወዲያ ተወረውር እንዲ ወርውር አልወረወር ከራሱ ጉዳይ ብለው ሲያናግሩን በጣም ተበሳጭተን እኔ ተበሳጭቼ ልጆቹም ቤቱን ስለበተንኩ ሁሉም ሀዱ በቃ ብትንትናሉብኝ እኔ ብቻዬን ነው አለሁት። እና ልጅቱን ታቅፌ ነበርኩ ነበረ ዘግቻት ልህር ቆይ አሁን ተበሳጭቼ ልጅቱን ሀዚዋ ቤት እያለህር ነበር። ለእናንተም ደውዬ ልጅቱን የሚያነሳት ያኖረ የአንሳት ማነሳት ከኖረ የራሱ ጉዳይ ብዬ ተነስቼ ልህር ነበር። ተበሳጨሁኝ። ወንድ ላይ መቼም ምንም የሚያደርገው ነገር የለም። እና እንዲህ እዚያሁን የተበሳጨ ትቻለ ርቆየ መንገድ ላይ መለሱ። ልጅቱም ባክ ተመለስ፣ እኔ ምሶ ልሆን በሰው መውላታ ፊት ፈጅ ተሰጠኝ በኋላ የቤተሰብ አላፊ እንትንነ የልጃችንን አብረው እንዲ ልያዝ ምናምን ስትል ችግር የለውም ይህ ሆነ። እኔ በእነሱ በኩል ልጃችን አይደለም ብለው ጥለዋታን ካላስ ልጃችን አይደለም ሰራሩ እኔ በእነሱ በቃ የፈለጉትን እኔን ይጠይቁ አንቺን ላይነኩን ያጎንሻለሁን ከላስ ልጅቱን ብቻ አንሽልኝ ብዬ ልጅቱን ተረካክብ ያለው ልጅቱ ጋር እናንተ መቼም መስሎሆንና በይ በጉሩብ እኔም ብዙ ምን ተሰለማለን ያው ገንዘቡን አሰባስቡና ልጅቱን እርዷት እና ሀይ ልጅቱ ደግሞ ሀይ ቤት አለኝ እርዷት እና ሌላ ራሱ ልጅቱን የሚያስጠጋት ቤት ስለሌለ ሀሰው የውሃ ቤት ቁጭ ብላለች። ልጅቱን ይዛ እኔም ቤቱን ለቅቅ ያለው ልጅቱ ብቻ ናት ቤት ልጅቱን ይዛ ብያዝም ብልም ራሴን እችላለሁ ችግር የለውም ልጅቱን ይችን የመሰለ ሊያወርቅም ብላ ለአላት ሆነኛ ብላ ቁጫ ላይ ገንዘብ ምናምን የላትም። እኔም ያው የሚሆነኝን ያው የሚደርስብኝን ሰጥቼ ከራስን ይወጥቻለሁ። ቤቱን ለቅቅ ያለሁ በመንደር ነው ያለሁት። ሲጀመር አሁን እንደለቀቅሽው እንትን ላይ ቲክቶክ ላይ አጥፊው እዚህ ጋር ገብተሻ። በህፃን ልጅ የተለመደ ነው መለመን፣ ዛሬ አዲስ አይደለም ገባሽ። እውነት አንቺ እንደዚህ ችግር ላይ ከሆንሽ እውነት ጥለዋ ከሄዱ ማሳደግ ከቻልሽ በቃ እዚህ ጋር ምን ሚዲያ ላይ ማውጣት የለብሽም።
እናትና አባቶቹ እስከሚጠይቁሽ ድረስ ማሳደግ ነበረብሽ።